السلام عليكم ورحمة الله وبركاته. ودنا يتكبراتشو ود هتوتشي ندمنا لاتشو الحمد لله. ዛሬ አዲስ ነገር ይዤላችሁ መጥቻለሁ። ብዙዎቻችን እኔንም ጨምሮ ከዚህም በፊትም የኢትዮጵያ ክርን በጣም እንፈልገው ነበረ። ያው እዚህ ሀገር የኢትዮጵያ ክር ጋራ የሚመሳሰል እንጂ ራሱ የኢትዮጵያን ክር ልናገኘው አንችልም። ብዙዎቻችሁም ጠይቃችሁኛል። እንግዲህ ኢንሻአላህ ባላ መልካም ፍቃድ ደግሞ በሰሞኑን ኢንሻአላህ እኔ ጋር ይደርሳል። ምናልባት ጅዳ ያላችሁ መግዛት የምትፈልጉት መስራት መለማመድ የምትፈልጉ እህቶች ኢንሻአላህ ታገኛላችሁ ከኔ ማለት ነው። ከለሩን እንደ ይሄው ቪዲዮ ላይ እንደምትመለከቱት ቀይ ያለ ፒንክ ሳይሆን ፈዛዛ ፒንክ አለ፣ ነጭና ሌሞን ከለር አለ። ሌሞን ማለት ሌሞን ሎሚ ከለር ማለት ነው። በሳል ሎሚ አለ፣ ሳምባ ከለር አለ፣ ቢጫና ሚጥሚጣ ከለር አለ። እነዚህን የምትፈልጉ ካላችሁ ያው ታውቃላችሁ ከሀገር ወደዚህ ማስመጣቱ ትንሽ እንትን አለው። ኢንሻአላህ ሰሞኑን ከደረሰ ተወስዳላችሁ ማለት ነው። እንደዚህ ቪዲዮ ላይ የምትመለከቷቸው አይነቶች ይኖራሉ። ኢንሻአላህ የምትፈልጉ እህቶች ከዚህም በፊትም ያው ቁጥሬን አላችሁ፣ በሱ ተጠቅማችሁ ኢንሻአላህ ከሳምንት በኋላ ማለት ነው ይደርሳል ወይዝኒላ ታገኛላችሁ ማለት ነው። ግን ሁላችሁም ያለ የማታውቁም ያኔ ማናቅ ሰዎች ያኔ መለማመድ እንችላለን። ይሄ ክር ደግሞ በጣም እንትን ነው፣ ያኔ ለመስራት በጣም ምቹ ነውና ለተለማማጆችም ያኛው ወፍራም ስለሆነ አይታዘዛቸውም፣ በጣም ያስቸግራቸዋልና ይሄንን በቀላሉ ከዚህ ጋራ ስራችንን እንትን ማለት እንችላለን።